ስማ፣ እኔ ዘላለሜ ከአንተ ጋር እያከኩ መኖር አልችልም። እሺ ታጠቢያ ታጠቢ። እንዴ የወላውዝ የሚፈስበት ሀገር ላይ የምን ማከክ ነው? ጓደኝ እንዳዞር እኔ ማን ቅዱሴ አይደለሁም እንዴ? ነባ አይደለሁም። አንተ ሰው ድምፅህን እንኳን ሰምተህ አታውቅም እንዴ? እሺ ብሩኬ አይደለሁም። እናት እና ማን ነህ? አረ ወንድሜ ይቅርታ፣ በእናትህ ማቅ መስሎኝ ነው። ይቅርታ እቺ ሌብነት እኛ መናቃታለን። ትቦ ስከት የዛኔ በደንብ ታቀኛለህ። አረ ወንድሜ በማር ማቅ መስሎኝ። ስማ እንካስ ቢን ቪቲ የጠጣ ማስታወቂያ ስራ። አረ እኔ አልማስታውቅም። ምን እኔ አልሰራም። ለምን? እኔ ይጣፍጥብኛል፣ ይጣፍጥብኛል። አልሰራም። ደሞ አጨጨየ ደሞ ለማክ መስ ይሄ ለአጁ እንኳን በሰላም ወደ አይምሮ ሕክምና መጡ። ዛሬ በሽታችሁ ምን ደረጃ ላይ እንደደረሰ ለማወቅ አጠር ያለች ትንሽ ውይይት እናደርጋለን። በመጀመሪያ ራሳችሁን በማስታወቅ እንጀምራለን። አንተ ጀምር። እሺ፣ አመሰግናለሁ። እኔ ስሜት አከለ እባላለሁ። ሰዎች እኔ እንደ በሽተኛ ነው የሚሆነኝ፣ ግን እኔ 100% ጤነኛ ነኝ። እሺ፣ እናመሰግናለን። መቀጠል ትችላለህ። እሺ፣ በመጀመሪያ አመሰግናለሁ። እኔ ስሜ ስም ማን ነው? አቤል እባላለሁ። እሺ አቤል፣ እናመሰግናለን። ወደ እርሶ እንምጣ። እኔ የዘጠኝ ልጆች አባት ነኝ በዚህ እድሜ እና የልጆቼ ስም አያንቱ በላቸው። ኖ ኖ ኖ፣ የእርሶ ስም ማን ነው? የኔ ስም በበላቸው ነው። በበላቸው ወንድሜ ነው። አዛለች አዛለች በሉ። የሚስቴ ስም ነው። ታሪካዊ ሰው ነው። በአንድ ጊዜ ተረጋጉ ተረጋጉ ተረጋጉ። እናመሰግናለን። ወይ አዛለች፣ አቶ አዛለች። እሺ፣ በመቀጠል ለሰው ማካፈል የምትፈልጉትን ሀሳብ እስኪ እዚህ አምጥተን እንወያይበት። ካንተን ጀምር። አመሰግናለሁ። የሰው ልጅ ሊደርስበት የሚገባው ደረጃ አዎ፣ ለምን ሊፍት አይጠቀምም? ጥሩ ሀሳብ ያነሳው፣ እናመሰግናለን። ወደ አንተ እንምጣ። እርሱ ይቀጥሉ። እሺ፣ ያው እንግዲህ እኔ የዘጠኝ ሰጥቻ ነበር እኮ እሷ ግን ልቀጥል። አዎ አዎ፣ ይቀጥሉ። እሺ፣ ያው የዘጠኝ ልጆች አባት እንደመሆነ ዘይ ለምን ልብስ አትጠቀም? ምን አገባ እኔ ለአንተ ባላ ተቆጣለ ቁጣየ ተጋገለ ከሰው ታስቦ ልብስ ታስቦ ምንድን ነው? እኛ እኮ እራታችሁንም ቁጭ ያደረግናችሁ አይምሮ በሽተኛ ስለሆናችሁ ነው። አቶ ጫና ለወልገጤ በ1978 ወደዚህ ዓለም የተቀላቀሉ ቢሆንም በነበሯቸው ዘጠኝ ሚስቶች ምክንያት ገማቸው ፈልቶ ገምትሎ ገማቸው ሀላ አግረቡት። አልሰማኝም። እሺ፣ ሌላ ሰው የለም ወይ? ችግር አለ? አረ ምንም ችግር የለም። ከዚህ ሰውዬ ውጪ። ኦ በጣም ይቅርታ። መስማት አይችልም። ለምንድን ነው የምትንሾካሾከው? አይሰማም እኮ። ይኸውልህ፣ ይሄ የአካል ጉዳተኞች መረዳጃ ካፌ ነው። እሱ ብቻ አይደለም፣ ሌላኛው ማስተናጋጅ አይነ ስውራው። እዛ ጋር ደግሞ የምታየው ሼፋችን እጅ የለውም። ቢያንስ አንተ ጤነኛ ነህ፣ እኔም የለውም። አዎ ከሞትኩ 4 ዓመት ሆኖኛል፣ ግን በጣም ጥሩ ካፌ ነው። በመንፈስም ቢሆን ቀጥረውኛል። ዝናው እንደ ታቦት ክሩቅ መስፈራ ነው ሳያው ይሄ ሲነጋባዩ እሷም ላክ አይደለም ያልጽግድለትም ዛግሮ ለሳሞ ሄድብኘትም ስንጥፍ ስንጥፍ ነው የበቆሎ ዘላ ሰውነቱ እሸት ነው ተጠብሶ የሚበላ ሽት ሽት ነው ሳይወጣ ከፍኝ ቀመ ቀማረኩት ዘሆነስ ምን ሞኝ ገላ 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 እርቦኛ ተንገላየው አልበላ ሀገሩን አላውቀው መንደሩን
ወጣው ፈለጋ ሸቀውን ገላ ሰላም ነው ወንድሜ። እኔ ሳጅን ማንደው ሳንጆ ባላለሁ። እና ያቺ ነገር አለችሽ እንዴ? ምንድን ነው ነገር? ፖሊስ ነኝ እንዴ? የምን ፖሊስ? እኔ ፖሊስ እኔ ፖሊስ ባለፈበት ራሱ አለፍ ያለውም በጣም ነው መጣለው። ሳጅን ይሰማል? ሳጅን ለማንኛውም የምትለኝ ነገር የለኝም፣ ግን ሌላ የተሻለ እቃ አለኝ። እውነት ስጠኛ። ባይገርም በጣም ጸዴ እቃ ነው። እውነትህን ነው? ይኸውልህ እጄ ወደለ በፖሊስ ቁጥጥር ውስጥ ነህ። ሻምበል ሻምበል ተይዟል። በመጨረሻም ያስኩ ምንድን ነው እጅ ላይ ያለው? ኬኬ ነው። ምንድን ነው? አዲስ ጁስ ነው። እንካቅመሰው። ሳጅን እንዳጠጣው። ሳጅም ይሄ መርዝ ሊሆን እንዳጠ ወይኔ በጣም ይቅርታ ግን ቆይ ሁሌ ለምንድን ነው የኔ ፍቅር የኔ ጣፋጭ እያልኩ ስጠራ ህይወቴ ብቻ ነው የምትለኝ? ያው ታውቂ አይደለ ህይወቴ ምን ያህል መራራ እንደሆነ። ታገቢኛለሽ ፍቅር? ኤክስኪውዝ ሚ ታገቢኛለሽ ወይ? ማ አንተ እኔን ነው ጋብቻ የጠየቀው? ይኸው እስኪ ፊትህን። ቀነኒሳ በባዶ እግሩ ሮጠብኝ ፊት። ኢት ዳዝ ሜክ ኢን ሴንስ ደምን ያ ሄሎ ይሁሉት የፈጠነ 50 ሺህ ብር ባንክ አካውንት ውስጥ ካላስገቡ ወንድ ልጆትን አያገኙትም። ይቅርታ ተሳስተሃል፣ እኔ ልጅ የለኝም። እርሶ ጋሽ ታከለ አይደሉም እንዴ? አዎ። ይቅርታ በስህተት ነው ተሳስተን ነው። ይቅርታ። ማን እምቢ አሉ? ቀይ እስኪ እኔ ላናግረው። አባዬ 50 ብር ይኖርሃል? የለኝም። ወንድና ወንድ ስልክ ሲያወራ ከአንድ ደቂቃ እስከ ሁለት ደቂቃ ምናምን፣ ፋዘሮችና ወንድ ልጅ ስልክ ሲያወራ ከ10 ሰከንድ እስከ 15 ሰከንድ፣ አንዳንዴ 20 ሰከንድ ነው። ወንድና ሴት ስልክ ሲያወሩ ከ20 ደቂቃ እስከ 30 ደቂቃ ምናምን። ማዘሮችና ማዘሮች ግን ስልክ ሲያወሩ ማን ነንስቶፕ አያልቅም። በቃ ተስፋ ቁረጥ። እነሱ ስልክ ማውራት ከጀመሩ አንተ የቢዝነስ ፕላን አውጥተህ ቢዝነስ ጀምር። በቃ አያቆምም ነንስቶፕ። በሰዓት ከሚገደብ በቀን ቢገደብ ይሻላል። እንዲህ ምንድን ነው የምታወሩት ማዘሮቻችን? እንዴ ነገሩ ምንድን ነው የምታወሩት? እንዴ ታድላችሁ? እውነት እንዴ ቁጭ ብላ እንዴ ጆሮአችሁ ላይ ቁጭ አርጋችሁ እያወራችሁ ትዕግስቱ ለመሆኑ እኛን አሳድጋችኋል? ትዕግስት እንዴት አይኖራችሁ? እኛን አሳድጋችሁ ግን ምንድን ነው የምታወሩት? እንዴ እኛ እኮ እንወዳችኋለን፣ ግን ምንድን ነው የምታወሩት? ነገሩ ማዘሮቻችን ንገሩን። እንዴ ታድላችሁ? እንዴ ከዛ ምሳ ሰዓት ላይ እናንተ ስልክ ሲያወሩ ወጣችሁ፣ እራት ስትመለሱ በቃ ወይ ስራ ላስፈታሽ በቃ ከዚህ በኋላ ምን ረምሰሩት? እንዴ ንገሩ ማለት ምን እንደምታወሩ ንገሩንና እኛም ነው። እንዴ እውነት ታድላችኋል ማዘሮቻችን፣ እውነት በብዙ ነገር ታድላችኋል። ግን ይሄ ሌላ እንትን በጣም እድለኞች ናችሁ በዚህ።